ኦሮሚያ አካባቢ ሁለት አይነት የፖለቲካ እንቅስቃሴ ነው ያለው። በሰላማዊ መንገድ እንቅስቃሴ ምታረጋግጣላችሁ። በሌላ በኩል ደግሞ ጦርጆ የተነሳም እንግዲህ አካል አለ። እንደማውን በስቶ ነው መሰለኝ የታጠቁ ኃይሎች በሚል ነው በደፈናው የሚጠራው። ይሄ ነው ያምኖ ቀርቷል። በስጋት ነው የምንኖረው። መሽቶ መንጋቱንም የምንጠራጠር ህዝቦች ነን። ለመሄድ የሚጓጓል ሳይሆን የሚፈራ አካባቢ እየተደረገ ነው። ወጥቶ መታገድ፣ ሄዶ ወዳሰቡት አለመድረስ፣ ከሌ ከከሌ አይመረጥም አሁን ስጋቱ። ሰላምን የማይፈልግ ሰይጣናዊ ተግባር ነው። በኦሮሚያ ውስጥ ከዛሬ 6 አመት ጀምሮ ዱሮ የማናቃቸው ጦርነቶች ነው እየተደረጉ ያሉት። መግደል ያባት ነው አልገደሉትም። እዛ ቁጭ አርጉ የቀረውን ቤተሰብ ይሄና አይል ቢሊዮን አምጣ። ይሄ ሚሊዮን ካላመጣ አትፈታም ይባላል። ማን ነው ይሄን የሚሰራው? መንግስት ባለበት ሀገር እንዴት ነው ብለን እንቆቅልሽ ሆነን መንግስት ይሄንን መንግስት ነኝ ካለ መንግስትነቱን ከያዘ የህዝብን ደህንነት መጠበቅ ነው። የህዝብን ደህንነት መጠበቅ ከተሳነ ችግር አለ ማለት ነው። የኔ መብት ተጠብቆ ያንቺ መብት የማይጠበቅበት ምክንያት የለም። ስለዚህ እኔ መንግስትን የሚጠይቀው ምንድነው? የማይችሉት አይነት ከሆነ ለህዝብ መንገርና ስልጣኑን የህዝብ ነው ብሎ እስካመኑ ድረስ ለባለቤቱ መንገር ነው በትክክል። የት ቦታ ነው ሰላም ያለው? ቅድም አንቺ እንደገለሻቸው በአራቱም ማይዘን ሁሉም ቦታ አሁን ተዳርሷል። ህዝባችንን በዚህ አይነት እናስተዳድር እንዲናርግ እንዲንሁን ምናምን ስንል በነጋታው ሰዎቹ እናንተ እኮ ኦነግ ሸኔ ናችሁ ነው የሚባለው። ይሄ ፈሊጣል ኦነግ ሸኔ ምርጫው ረግጦ ወጥቷል እያሉ እኛ ከምርጫው አልወጣንም ግን ተገፍተን ነው የወጣነው። እኛ ኦላንም ፋኖንም መቃወም አይደለም፣ መንግስትም እንዲቃወም አይደለም። እኛ የምንፈልገው መቃወም ውጤት አይሆንም። ችግር አለ ያለውን አካል ቁጭ አርጎ ተወያይቶ ችግርን መፍታት ነው። ሜዳ ላይ ወጥተን አንዱን ብላክ ሜል አድርገን አንደኛውን ደግሞ አምላካዊ ንግግር አድርገን እንትን የምናደርገው አይደለም። እኛ የምንመኘው በጠበንጃ ነገሮችን እንፈታለን ብለን አናምንም። ከውጊያ በኋላ ሰላም ነው የሚፈጠረው። ምናልባት አሁን ባለው ሁኔታ የሰላም እና የደህንነት እጦቱ እነዚህ ተደማምረው ፖለቲካ ቅንጦት አይሆንም ወይ? እንደው እንደዚህ አይነት ነገሮች ራሱ ቅንጦት እየሆኑብን አልመጡም ወይ? እስቲ እቺን ሐሳብ እናንሳ። ሁሉም ነገር ያው ሰላም ሲኖር ስለሆነ አብዛኛው አካባቢ መንቀሳቀስ ከባድ ነው። ሰዎች እንቅስቃሴ ገደብ ይሄ ተፈጥሮ የሰጠችን መብት ነው። በዴሞክራሲም በህገ መንግስትም በምንም የተገኛለ ተፈጥሯዊ መብት ነው መንቀሳቀስ። እሱን ያጣንበት ሁኔታ ላይ ፖለቲካ ቅንጦት እየሆነብን አልመጣም ወይ? እሱ በቀረና ሰላሙ በሆነ የሚያስብለን ደረጃ ላይ አልደረስንም ወይ? አብዛኛው ነው ሰላም አጥ የሚባሉት የኦሮሚያን አካባቢዎች እርሶም ስለሚያውቁት ይህን ፖለቲካው ያመጣው ጫና ይሄ ሰዎች የሰብአዊ መብታቸውን የሚጋፋ እየሆነ ስለመጣ ከዚህ ጋር እስቲ በተገናኘ ሰው ምን ያክል ጫና እየደረሰበት ነው? ቅንጦትነቱ ምንም አካባቢ እንደሆነ እንግዲህ አልገባኝም። ፖለቲካ የያዙ ሰዎች ቅንጦት ሊሆን ይችላል ለያዙ ሰዎች፣ ምክንያቱም በአጃቢ ይሄዳሉ። ኦልሬዲ በየቦታው ሊደርሱ ይችላሉ። ጠባቂ ያለው ሰው ሊኖር ይችላል። ጠባቂ የሌለው ግን የዛ ወገነ የዚህ ወገነ ተብሎ እንደ ሜዳ ላይ ይደፋል። ይሄ ለሱ ጭንቅ ነው። ላለው ግን ቅንጦት ሊሆን ይችላል። በእጅ የሚሄድ አካል አዎ ለሱ ቅንጦቱ ነው። ለእኛ ግን ፖለቲካ ራሱ ወጥቶ ለመግባት በፖለቲካ ሰበብ ባለው መብትን ለማስከበርና በሚደረገው ትግል መካከል ያለን ህዝቦች በከፍተኛ ደረጃ በስጋት ነው የምንኖረው። መሽቶ መንጋቱንም የምንጠራጠር ህዝቦች ነን እና ስለዚህ ዛሬ በዚህ ውለናል፣ ነገ ደግሞ በምን እንቀበለው ይሆን ምን ይደረግ ይሆን እያልን በጥርጣሬ የምንኖር ህዝቦች ነን አብዛኛው። ሌላው ስልጣን የያዘው አካል ወይም ደግሞ ሌላው ወሳኝ የሆኑ አካሎች በዚህ በህዝብ መብት ካላግባብ በመጠቀም እነዚህን ነገሮች ከህዝባችንም ደግሞ ይህንን ሲታገልና
በተቻለ መጠን ቀድም ያልኩት መብቱን ለማስጠበቅ የሚያደርግ እንጂ የተወሰኑ ፖለቲካ ድርጅቶች ብቻ ወይም የመንግስትን ገበና ብቻ በማውጣትና በማውራት የሚሆኑ ነገሮች አይሆኑም። መንግስትን ብቻ ማብጠልጠል ብቻም ሳይሆን እኛ የምንለው ህዝባችን በተቻለ መጠን መብቱን ነክቶ በተቻለ መጠን የትኛውን ፖለቲካ ድርጅትም ቢሆን መብቱን ማወቅና መገንዘብ መቻል አለበት። ይሄን ደግሞ መብቱን ለማስጠበቅ አንዳንድ ጊዜ መስዋዕት መሆንም ይጠይቃል ማለት ነው። ይሄ ከጥቅም አንፃር ነው። ለምሳሌ አንተ አታስተዳደረንም ስል ባል ፖለቲካውን የያዘው ሰው እኮ ገቢው ነው፣ መኖሪያው ነው፣ መተዳደሪያው ነው፣ መኪና ነው፣ ሁሉ ነገር አለው። እንዴት አድርጌ ነው አጃቢውን ሙሉ ዝም አረገው አንቺ ስለተናገርሽ? ስለዚህ ይሄ በቀላል የሚሆን ጉዳይ አይደለም። እና አንዳንዶቹ መጠቀሚያ ያደረጉት ሰዎች ቅድም ይሄንን ነው እኮ ዲሞክራሲን መቀበል ማለት አይ ይሄ ቅርብን ሰፊው ህዝብ ቅር የሚሰኝበትን ጉዳይ አልሰራም ማለት ዲሞክራሲን መሰረት ያደረገ የሰፊውን ህዝብ ጥቅም ማስቀደም ማለት ነው፣ ሌላ ጉዳይ አይደለም። እና ስለዚህ በተቻለ መጠን ዲሞክራሲን እንደ ቅንጦት የሚያዋሉ ቅንጦት አይደለም ዲሞክራሲ ዲሞክራሲ በከፍተኛ ደረጃ ስነ ስርዓት ያለው ዲሲፕሊን ነው። ዲሲፕሊን መሆን አለብን። አንቺ ለቤተሰብ ሲባል መጠገብ ካለብሽ ትቆጥቢያለሽ፣ ለሌላው ይዳረስ ነው የምትይው አይደለ? ስለዚህ እንደዛው ነው። ከጥቅም ከራስን እንትን አድርጎ የሌሎችን ችግር ማሰብ፣ ችግር ቢነሳ የአንቺን ችግርና የኔን ችግር ቁጭ ብለን ስንነጋገር በዲሞክራሲ መሰረት አድርገን ነው። ምክንያቱም አንቺ ሪኮግናይዝ ማድረግ አለብኝ፣ እኔ ሪኮግናይዝ ማድረግ አለብሽ። ሪኮግናይዝ ከተደራረግን ከተቀባበልን ችግሮቻችንን በጠረጴዛ ዙሪያ እንፈታለን ካል ተቀባብለን ነው ማለት ነው፣ ተስማምተን ነው ማለት ነው። የለም ኦኬ፣ ችግርሽ ይሄ ከሆነ ኦኬ፣ የእኔ ችግር ደግሞ ይሄ ነው፣ ያንተን ችግር በዚህ እንፈታለን፣ ያንቺን ደግሞ በዚህ እናደርጋለን ብለን ተነጋግረን የምናደርገው ይሆናል ማለት ነው። እና ስለዚህ ዲሞክራሲ ቀላል አይደለም። ዲሞክራሲን መሰረት አድርገን ከሄን ግን ሰላም እናወርዳለን። ዲሞክራሲ እንዳይወርድ ማድረግ ማለት ሰላም እንዲጠፋ ማድረግ ነው ነው እኛ የምንለው። ይሄ ስድስተኛው ሀገር አቀፍ ምርጫ ከመካሄዱ በፊት እኛ ቀደም ብለን እንነጋገርበት ብለን ከፖለቲካ ፓርቲዎች እኛ በቅድሚያ ሀሳብ ያቀረብነው እኛ ነን። ተነጋግረን ምርጫ ከመሆኑ በፊት በማንግባባባቸው ጉዳዮች ዲሞክራቲክ በሆነ ሁኔታ ቁጭ ብለን እንነጋገር። ምርጫ ከተካሄደ ይህንን ሳንፈታው ከተካሄደ ችግሮቻችን እንደ ቀድሞው ይቀጥላሉ። ምክንያቱም በሕገ መንግሥቱ ላይ አንድ አቋም የለንም፣ በክልል ምስረታ ላይ አንድ አቋም የለንም፣ በታሪክ አንድ አቋም የለንም። በታሪክ አመጣጥ እነዚህ በሙሉ እና ግማሹ ይሄ ታሪክ የእኛ አይደለም የሚል ነው። ሌላው ደግሞ ታሪክ ይሄ የእኛ ነው፣ ኢትዮጵያ የበለጸገችበት ታሪክ ነው ይላል። አይ እኔ የተጨቆንኩበት ነው ይላል ሌላው። ይህንን እንዴት ቁጭ ብለን እንፍታው? ታሪክ በታሪክነቱ ትተን እኛ እኔና አንቺ ምን መስራት አለብን ብለን በዛሬው ዕለት ተስማምተን እንሂድ። የነበረውም በነበረው እዛው ትተን ትክክል ያልሆነውን ትክክል እንዳልሆነ፣ ትክክል የሆነውን ትክክል እንደሆነ ይህን ተቀብለን ለወደፊት ተስማምተን ጉዞ ወደፊት እንጂ ወደ ኋላ አይደለም የምንልበትን አንድ መቋጫ እናድርግና ከዛ በኋላ ምርጫ እናካሄድ። ምርጫ ስናካሄድ ይህንን ምርጫ አካሄደን ለተመረጡት የምንሰጠው ምርጫ ሌላ ጉዳይ አይደለም። እኔና አንቺ ህዝብ፣ ሌሎች ህዝቦች በግል መስራት የማንችለውን በጋራ የሚሰራልንን አካል ለመፍጠር ነው። ጦርነት ቢፈጠር ይህን ህዝብ ወክሎ የጋራ ጦርነትን በአንድ ላይ ለመመከት እንዲያስችለን ወራሪውን ሁሉ ለማስቆም ይሄ የሚቋቋመው መንግስት ነው። መንግስትን ስናቋቁም መንግስት የህዝብ መንግስት ነው የምንለው፣ ህዝብን ወክሎ ጦርነቱን የሚመራ ችግር ሲመጣ፣ ረሃብ ሲመጣ፣ ወረርሽኝ ሲመጣ፣ በማንኛውም ነገር ሁሉም መንግስት አንድ ሆነን መስራት የማንችለውን በመንግስት ስም ነው የምናካሂደው። ስለዚህ መንግስት ግብር እንከፍልለታለን፣ እንታዘዘዋለን፣ ህግ እናወጣለን፣ ህጉ ላይ እንስማማለን። ያን ህግ ተግባራዊ ለማድረግ ህዝብ ይተባበራል። ይሄ ነው እና ይሄን ለመስራት ይሄ ሰፊው ህዝብ
የግዴታ ስልጣን ባለቤት መሆን አለበት። እስቲ ወደ እናንተ ፓርቲ እንቅስቃሴ ለምጣና አሁን ላይ የፖለቲካ ፓርቲ አባላቶቻችሁ በርካታ ጭቆና ውስጥ ጫና ውስጥ እንደሆኑ በቀደምም በመግለጫ መልክ የተነሱ ሐሳቦች አሉ። እዛ አካባቢ ያሉት ሁኔታዎች እስቲ ምን ይመስላሉ? አሁን ላይ ኦሮሚያ አካባቢ ሁለት አይነት የፖለቲካ እንቅስቃሴ ነው ያለው። በሰላማዊ መንገድ እንቅስቃሴ የምታረጉ አላችሁ። በሌላ በኩል ደግሞ ጦር ይዞ የተነሳም እንግዲህ አካል አለ። አይታወቅም አሁን ይሄ ነው ይሄ ነው የማይባለው። እንደውም አሁን በስቶ ነው መሰለኝ የታጠቁ ኃይሎች በሚል ነው በደፈነው የሚጠራው። ይሄ ነው ያም ነው ቀርቷል አሁን የታጠቁ ኃይሎች ባደረሱት አይታወቅም ስምም የለው። ይሄ ነገር ወደ ተባባሰ ክልሉን ወደ ከፋ ቦታ አቅጣጫ እየወሰደው ነው። የሚፈራ አካባቢ ለመሄድ የሚጓጓለ ሳይሆን የሚፈራ አካባቢ እየተደረገ ነው። ወጥቶ መታገድ፣ ሄዶ ወደ አሰቡት አለመድረስ፣ ከሌ ከከሌ አይመረጥም አሁን ስጋቱ። ይሄ እንግዲህ ይመደበኛው ነው። መደበኛውም ደግሞ ሲታይ በጣም ብዙ ቅሬታዎች እኛ ጋር ይመጣሉ። የሚገርሙት እንደዚህ ስናልፍ የዚህን ያክል ብር ተጠየቅን፣ ማን የጠየቃችሁ? የመንግስት አካል ነው የሚሉን። ለመንግስት ማሰሪያ ይሄን አካል ግብር የሚከፈልበት ሀገር ነው። ስርዓት ያለው አሰራር ያለበት ሀገር ነው። ክልሉ የራሱ ምንትን ቢኖረው ሲስተም አለው። እሱም የሚሄደው ፌዴራል መንግስት በሚያስቀምጥለት አቅጣጫ ነው። ወደ ተባባሰ የሆነ እየከፋ ጭልም ወዳለ አካባቢ እንትን እየወሰደው ነው። ህዝብ ለህዝብ መፈራራት የሚመስል ነገር ሁሉ እያመጣ ነው። እና እነዚህ ነገሮች እናንተ እንዴት ታየዋቸዋላችሁ? ስታየዋቸው ውስጡም ስለምትገቡ በደንብም የህዝቡንም ስሜት በደንብ ስለምታነቡ ቅሬታዎችም ሁሉ ነገር ስለሚደርሳችሁ ምን ነገሮች ይታያሉ? እዛ ኦሮሚያ አካባቢ ላይ ያሉ ነገሮች ምን ይመስላሉ? በእውነቱ ሰላምን የማይፈልግ ሰይጣናዊ ተግባር ነው። እሱ ብቻ ነው ማለት ነው። ይህንን የሚፈጽም አካል ነው። ሰላም በየቦታው ከሌለ የምንመኛቸው እድገቶች ሊገኙ አይችሉም። ሰላም ለመፍጠር ደግሞ የምናደርጋቸው ጥረቶች የግዴታ ህዝብን ያማከለ፣ በህዝብ ላይ የተመሰረተ ሁሉም መንግስትም ሁሉም የሚሰራው ለህዝብ ነው ሆኖ የሚባለው የህዝብ የሆነ ለህዝብ የሚሰራ መንግስት ነው። ይሄ ደግሞ በምርጫ ውክልና ሰጥቶ ያስቀመጠው አካል ሲኖር ነው። በኦሮሚያ ውስጥ ከዛሬ 6 አመት ጀምሮ ዱሮ የማናቃቸው ጦርነቶች ነው እየተደረጉ ያሉት። ውጪ የምንሰማቸው ጦርነቶች ከባድ መሳሪያ ሰማይ ላይ አውሮፕላን ሲያልፍ እንጂ እሳት ሲጥል ህዝባችን አቅም በተለይ ኦሮሚያ ውስጥ ይሄን አናቅም ነበር። በኔ እድሜ አላየሁትም። ባለ ስላሴ መንግስት ጊዜ ባሌ ላይ በጦርነት በአውሮፕላን ህዝቡ የተመታበት ጊዜ ነበረ። ከዛ ወዲህ የት እንደሆነ አላቅም። የጎጃም ህዝብም ተመቷል የዛን ጊዜ። እና ምን ልል ፈልጌ ነው፣ ጦርነት አሁኑ ያውኑ ከ50 ዓመት ወዲህ ያለው ይህን ጦርነት በአውሮፕላን ሲደረግ፣ አሁን ግን በጠቅላላ ኮንቬንሽናል ወር ነው ማለት ይቻላል። በየቦታው ያለው መደበኛ ጦርነት እየተካሄደ ነው ማለት ይቻላል። እዚህ ሰላም አለ፣ እዛ የለም እዛ የለም የሚያሰኝ ጉዳይ የለም። ቅድም እንዳነሳውልሽ አማራ አሁን በዛ ፍላቱ ሁሉ ቮላታይል ነው ጦርነቱ። ኦሮሚያ ውስጥ ከዛን ጊዜ ጀምሮ አሁን ጦርነት እየተካሄደ ነው በየቦታው። ከዚህ ወጥቶ ወደ ሌላ ቦታ ለመሄድ አስቸጋሪ ነው። ቅድም እንዳልሽው ማን እንደሚያግት አግቶ ገንዘብ መጠየቅ አለ። መግደል ያባት ነው፣ አልገደሉትም። እዛ ቁጭ አድርጎ የቀረውን ቤተሰብ ይህን ያህል ሚሊዮን አምጣ፣ ይህ ሚሊዮን ካላመጣ አትፈታም የሚባል አለ። ማን ነው ይህን የሚሰራው? መንግስት ባለበት ሀገር እንዴት ነው ብለን እንቆቅልሽ ሆነብን። ይህንን አሁን በመግለጫችን ላይ ያስቀመጥነው ይሄ ነው ግራ የገባንና፣ መንግስት ይህንን መንግስት ነኝ ካለ መንግስትነቱን ከያዘ የህዝብን ደህንነት መጠበቅ ነው።
የህዝብን ደህንነት መጠበቅ ከተሳነን ችግር አለ ማለት ነው። የህዝባችንን ውክልና አልተወጣንም ወክሎናል እስካልን ድረስ የህዝባችንን ውክልና አልተወጣንም ማለት ነው። መንግስት ሆነን እስከ ተቀመነ ድረስ መንግስት ከሆነ ግን የዜጎችን መብት መጠበቅ ግዴታ ነው። የኔ መብት ተጠብቆ ያንቺ መብት የማይጠበቅበት ምክንያት የለም። እሷ ሴት ናት እሱ ወንድ ነው ተብሎ የሚለይ እሷ ከሌ ናት እሷ እንዲህ ናት እሱ ደግሞ እንዲህ ነው የሱ የሚባል አይደለም። እዛ ከተቀመን የሚቃወመንም የሚደግፈንም ዜጎችን በጠቅላላ የምንወክልን መንግስት እስከሆነ ድረስ። ስለዚህ ሁሉንም በእኩል ማስተዳደር እኩል ተገቢውን አክብሮትና የመብት ጥያቄውን መመለስ መቻል አለብን። የሰባዊ መብቱንም ማስከበር አለብን። ይህንን ማስከበር ካቃተን በሌላ ሀገር አሁን ለምሳሌ በእንግሊዝ ሀገር ስንት እዚህ እኔስ ካየው ከሶስት ዓመት ከአራት ዓመት ወዲህ ጠቅላይ ሚኒስትሮች ሲረዋወጡ ነው የምናገኘው። እኔ አልቻልኩም እኔ ይህንን አልሰራም ብሎ የለቀቁ እንትን እያደረጉ ሌላ ሰው እየተተካ ይሄዳል። ይሄ ከምን የተነሳ ነው? የህዝብን ስሜት በማየት ህዝብ በጠቅላላው አልተቀበለኝም ስለዚህ እኔ ይቅርብኝ ምን አለፋኝ ነው። እንደዛ ሌላ የሚችለው ሰው ያድርግ የህዝብን ስሜት ጥያቄውን የሚመልስ አካል ይምጣ እየተባለ የሚተካበትና የሚሰራ ነው። ስለዚህ እኔ መንግስትም የሚጠይቀው ምንድን ነው? የማይችሉት አይነት ከሆነ ለህዝብ መንገርና ስልጣኑን የህዝብ ነው ብሎ እስካመኑ ድረስ ለባለቤቱ መንገር ነው በትክክል። አሁን የገጠመን ችግር በጣም ከፍተኛ ውስብስብ ማን ከማን ጋር እንትን እንደሚደረግ አይታወቅም። ስለዚህ ቅድም እንዳልሽው አገሪቷ ወዴት እየሄደች ነው? ወዴት እያመራን ነው? እያለ ነው? የት ቦታ ነው ሰላም ያለው? ቅድም አንቺ እንደገለሻቸው በአራቱም ማዕዘን ሁሉም ቦታ አሁን ተዳርሷል። ያንን ነው እኛ ከስድስተኛው አገር አቀፍ ምርጫ በፊት ባካችሁ ቁጭ ብለን ምርጫውን ከማካሄዳችን በፊት እንነጋገርበት በማስማሙን ነገሮች ላይ በምንስማማባቸው ጉዳዮች ላይ ተስማምተን በማስማሙን ጉዳይ ደግሞ እንደ ሆምወርክ ወስደን ለወደፊት እየሰራን ከዛ በኋላ እንቀጥላለን። አይሆንም አሉ። ያንን ካላደረጋችሁ ሶስት ነገሮች ይካሄዳሉ አልናቸው። አንደኛ ህዝባችን ሰላም አያገኝም። በአገሪቷ ውስጥ ሰላም አይሰፍንም። ችግር ይፈጠራል። በየቦታው ጦርነት ይደረጋል። ህዝብ መብቱን ለመጠየቅ በየቦታው ጠበንጃ እየወደረ ነው። ይሄ ሊሆን አይችልም እና ስለዚህ ሰላም አይመጣም፣ ችግር ይመጣል። ሁለተኛውን እናንተ ተነበያችሁ እንዳትይኝ። ሁለተኛው ዲሞክራሲ አይወርድም። ተነጋግሮ ምናምን ሆኖ ነገር መፍታት አይቻልም። ሁሉም የየራሱን እንትን ይዛል። ተገቢ አይደለምና ስለዚህ የሚመጣው አካል ይህን አገር ችግር ላይ ይወድቃል፣ ለማስተዳደርም ይከብደዋል አለ። በሶስተኛ ደረጃ ልማት እድገት የሚባለውን ነገር ማካሄድ አይቻልም። ምክንያቱም ዲሞክራሲ በሌለበት ሰላም በሌለበት አገር ልማት ማሰብ አስቸጋሪ ነው። ጦርነት ባለበት አገር አስቸጋሪ ነው። በጣም የሚገርምሽ እኮ ሰው ይሰራል የማትዩ ነገር እኮ ነው እየተሰራ ያለው። ሰውየውን ሲያቅታቸው አንዳንድ ጊዜ ጠበንጃ የያዘው አካል ከብትንም የሚገልበት ጊዜ አለ። ከብት ቁም ከብትን ለምንድን ነው ይሄ? ቤት ለምንድን ነው የምታቃጥሉ? ክምር ለምን ይቃጠላል? ሌላው ዜጋ እንዲበላ የተራበው አካል አለን። ሌሎቹ እኮ ኦልሬዲ ተርባችኋል እያሉ ለእኛ እርጥባን የሚሰበስቡ ማአት አሉ አገሮች ወደ እኛ አገር። እና ይህንን ሁሉ ለማድረግ አስቸጋሪ ነው። አገሪቷ ደግሞ ይሄ ብቻም አይደለም፣ ጦርነት ባለበት አገር የዋጋ ንረት አለ። ኢንፍሌሽን በጣም በከፍተኛ ደረጃ ነው። ከተማ ያለው ነዋሪ በልቶ ማደር ያቃተበትና ሌላ ቦታም ጎመን ገዝቶ መብላትም እየከበደው የመጣ ነው። ረሃብ እየመጣ ነው በከፍተኛ ደረጃ። ጉስቁልና እየመጣ ነው። በሁሉም አቅጣጫ ሰርቶ ለመኖር አልተቻለም። ወጣት በገፍ ነው፣ ስራ ፈላጊ የበዛበት ነው። ለዚህ ኢንዱስትሪ የስራ ዕድል ለመክፈት
ከፍተኛ ችግር የሚጠይቅ ነው። እኛ ደግሞ ወደ ውጪ ልከን የምናገኘው የውጪ ምንዛሪ ከፍተኛ ችግር አለ። ኢኮኖሚው አይናችን እያየ ያዘቀጠን መጣ። ይሄንን ነገር ለመቋቋም እናንተ ለማድረግ ሁለገብ የሆኑ የህብረተሰቡ መስማማትን የሚጠይቅ ነው። እና ስለዚህ በየቦታው ቅድም እንዳልሽው ይሄንን እንትን ለማድረግ እኛ ቅድም እንዳልኩሽ በሰላም መንገድ ለመታገል ነው። ይሄን ሰላም መንገድ ለመታገል ደግሞ መንገድ ሲከፈት ነው። ጽፈት ቤትሽ እዛ ህዝብ ለምሳሌ አንድ ቦታ ሄደሽ ህዝብን ሰብስበሽ ስለዚህ ነገር በዚህ አይነት እንሂድ ችግራችንን በዚህ እናቃለል ብሎ ለህዝብ መቅረብ አስቸጋሪ ሆነበት ነው። አይሰበሰብም፣ መሰብሰብም አትችም። ለመሰብሰብ ፈቃድ ያስፈልጋል። ፈቃድ ሰጪው አካል ደግሞ አይፈልግም ይሆናል። እሱ የማይፈልጋቸው ስብሰባ ይኖራሉ። ለስልጣኑ ትንሽ አስቸጋሪ የሚሆኑ አካባቢዎች እንደኛ አይነቱ ህዝብን ሰብስበን እናናገር ሲባል በህዝብ በመንግስት ላይ የሚያሳምጹ አይነት ነገር ነው የሚል ስሜት ሊሰማ ይችላል። ግን እኛ የምንናገረው ይሄ የሚቆምበትን ህዝብ ፎይታ የሚያገኝበትን ቀርበን እንናገር። አንዳንድ ጊዜ ያው አንቺ እንደጠየቅሽኝ እናንተ ቁጭ ብላችሁ መንግስትን መተቸት ብቻ ነው እንጂ ወጥታችሁ የምትሰሩት ነገር እንዴ? ሰላም በሌለበት ወጥቶ መግባት ባስቸገረበት እንደ አጋጣሚ ሆኖ እድል ደርሶን እዛ ሄደን ከዚህ አሁን ለምሳሌ ግንቢ ደርሰን የእኛን አካላት ሰብስበን አንድ ቦታ ከተቀመን አስቸጋሪ ነው። ስንለያይ በነጋታው ሰዎቹ ተሰብስበው እስር ቤት ነው የሚገቡ። እኔ ከዛ ሄጄ ኦኬ በዚህ እንሂድ፣ ህዝባችንን በዚህ አይነት እናስተዳድር፣ እንዲናርግ እንዲንሁን ምናምን ስንል በነጋታው ሰዎቹ እናንተ እኮ ኦነግ ሸኔ ናችሁ ነው የሚባሉት እዛ አካባቢ። አሁን ደግሞ ይሄ ፈሊጥ አለ ኦነግ ሸኔን። ኦነግ ሸኔ ራሱን እንግዲህ ለይቷል። እሱ ከሆነ ለምን ኦፌኮን እንደያዘ አናቅም። ኦነግ ሸኔ ነህ ምናምን ተብሎ መከራ የሚያይበት ህዝብ ነው። አሁን ቅድም እንዳልሽው የከሌ ነው የከሌ ነው እየተባለ ይወራል። ይሄ እንዴት ነው ያልሽው? ይሄ ተፈጥሮ መንግስት በአጠቃላይ አጀንዳ እየፈጠረ በየቦታው እነዛን ሁሉ ነገሮች ስርዓቱ የፈጠራቸው ጉዳዮች ናቸው። እና በጣም አስቸጋሪ ነው። ለእኛም ችግር ሆኖ ኢቭን ህዝብን ለማደራጀት አስቸጋሪ ችግር የሆነ ሰላማዊ ትግል ማካሄድ መድበለ ፓርቲ ነው ተብሎ ቢነገርም አስቸጋሪ ነው ልልሽ ፈልጌ ነው። ጥያቄዎች መጥተዋል። እንግዲህ አቶ ሙላቱ የተወሰኑ ጥያቄዎች፣ ኦፌኮ የክልል ፓርቲ ነው። 2012 ምርጫ በጠየቀው ቅድመ ሁኔታ ምክንያት አልተወዳደረም። 2018ስ ምን እንጠብቅ እያሉት ነው። ሌላው ጥያቄ የምክክር ኮሚሽን ለምን አልተሳተፉም? ኮሚሽኑ ለምን ይጠረጠራል የሚል ሀሳብ አለ። ሌላ ሀሳብ ደግሞ የተነሳው ኦነግ ሸኔን ይሄ ነው ሊሆን የሚችለው። ኦነግ ራሱን የቻለ ፓርቲ ስለሆነ ከዚህ ጋር አይካተትም። ሸኔን ለምን አታወግዙም? የኦሮሞ ጥያቄ በትግል መመለስ ይቻላል ወይ? በሰላማዊ መንገድ መመለስ አይሻልም ወይ? የሚል ሀሳቦች ተነስተዋል። ከስድስተኛው አገር አቀፍ ምርጫ ለምን ራሳችሁን ሰወራችሁ? ለምን አልተካፈላችሁም? ያሉት አድማጫችን ትልቅ አክብሮት አለኝ። ትክክለኛ ጥያቄ ነው የጠየቁን። እኛ እኮ አንካፈልም አላለም። ችግሮች አሉ። ችግሮቹም ቢኖሩ መጀመሪያም በሰላማዊ ጉዳይ ላይ ተነጋግረን ከዛ በኋላ ወደ ምርጫ እንሄድ ስንል የለም አይሆንም ሲባል አኩርፌን ከምርጫው የወጣን ሰዎች አይደለንም። ምርጫውን ለመካፈልህን ቅድም ለመናገር እንደሞከርኩት ለምርጫው ዝግጅት ለማድረግ 206 ጽህፈት ቤቶችን ከፍተን ነበረ። በእነዚህ 206 ውስጥ 3 ቦታዎች ብቻ ናቸው ቢሮዎች ያሉን፣ ዋና መስሪያ ቤትና አምቦና አርሲ አካባቢ ነው የቀሩት። ሌሎቹ ኦልሬዲ ተዘግተዋል። እዛ አካባቢ ይወዳደራሉ ብለን ለስድስተኛው አገር አቀፍ ምርጫ ይካፈላሉ ያልናቸውን አባሎቻችንን አሰሩብን። ገዢው ፓርቲና መንግስት አሰረ። ካሰረ በኋላ ፍታልንና በምርጫው እንካፈል ሲባል እነዚህ እምቢ አሉ ከሚያሰኝ በስተቀር ሌሎች መንግስታዊ ሚዲያዎች በሙሉ ምርጫ ውስጥ አልገቡም እያሉ
የተከበሩ ጠያቂ እንዳስቀመጡት ምርጫው ረግጦ ወጥቷል ይላሉ። አኛ ከምርጫው አልወጣንም ግን ተገፍተን ነው ይወጣ ነው ለመወዳደር የሚያስችል አቅም አጣን ማለት ምን ማለት ነው? አባሎቻችን ከተሰሩ ጽፈት ቤት ከተዘጋ ምርጫ የሚካሄደው ደግሞ ህዝብ ነው። ህዝብን ተገናኝቶ ህዝብን አነጋግሮ ሐሳብን ለህዝብ ሰጥቶ መራጩ ህዝብ አንተ ይሄን ትመስላለህ ለትወክለኝ አትችልም እንዴ ነው ብሎ ፍለፊት የሚሞግት አካል ተገኝቶ ከዛ በኋላ ነው ወደ ምርጫው የሚገባው። ይሄን ለማድረግ አቅም አጣን። ምክንያቱም መንግስት ኦሬዲ ጽፈት ቤቶቻችንን በሙሉ ዘጋቸው። ከተዘጉ በኋላ ምንም ማድረግ አልተቻለም። ባካችሁ ክፈቱልንና እኛ እንሳተፍ ብለን ስንለምን ነበር እስከመጨረሻው ድረስ። ምርጫ ኮሚሽንም ይሄን ሁሉ አቅርበናል፣ ሰብአዊ መብት ኮሚሽንም መንግስትም ፓርቲውም ሁሉም ያቃል፣ የጋራ ምክር ቤት ሁሉም የሚያውቁት ጉዳይ ነው። ይሄ የኦፌኮ ጉዳይ በመርጫ ላይ ለመካፈል የተቸገርነበትን ጉዳይ በሰፊው ገልጸናል። ይሄ አጥጋቢ አይደለም ዝም ብላችሁ መግባት አለባችሁ ቢባል እንዴ የታሰረ ቀደም ብሎ የተዘጋጀ አካል ይመረጣል ብለን ያዘጋጀነው ሰው እስር ቤት ገብቶ እንዴ ተደርጎ ነው ምርጫ ውስጥ ለመካፈል አልተካፈለም ተብሎ ስሙ የሚነሳው? ይልቅስ ይሄ ድርጅት ተጎድቷል ትክክል አይደለም ብሎ ሰፊው ህዝብ ይሄንን እንዲገነዘብልን ከአደራ ጭምር ለማሳሰብ ወዳለሁ። በተረፈ የምክክር ኮሚሽንን ለምን አልገባችሁም? ቀጣዩንም ምርጫ አንስተዋል። ቀጣዩ ምርጫ ላይ ተሳተፋላችሁ ወይ እንዴት ነው ለተባለው ይቅርታ፣ ቀጣዩ ምርጫ ሁኔታዎች ኮንዱሲቭ ሲሆኑ ነው። ምርጫ የሚመርጥ ህዝብ ጦርነት የሌለበት ሰላም የሰፈነበት ህዝብ በጠቅላላው ተሰብስቦ በሰላማዊ መንገድ ተወያይቶ ማን ይወክለኛል ወኪሌ ማን ነው ብሎ በደንብ ተችቶ ፕሮግራሙን የፖለቲካ ፕሮግራሙን የኢኮኖሚ ፕሮግራሙን የማህበራዊ ፕሮግራሙን ይሄንን ተችቶ ዲሞክራሲያዊ በሆነ ሁኔታ ያንተ ፕሮግራም አዋጣም ያንተ አዛልቀኝም ያሰብከው ነገር ሁሉ ይሄ ትክክል አይደለም ብሎ የሚተችበትን ስርዓት ለመፍጠር ዲሞክራቲክ የሆነ ኢንስቲትዩቶች መኖር አለባቸው። አንደኛ ለዚህ ለመነጋገርም ህዝቡም ለመወያየትም ዲሞክራቲክ የሆነ መድረክ መፈጠር አለበት። ይሄ ዲሞክራቲክ የሆነ መድረክ በሌለበት አሁን ባለው በጦርነት በዚህ አይነት ሁኔታ ሰፊው ህዝብ ወኪሉን በትክክል መርጦ ለማስቀመጥ ያስችለዋል አስችለንም? እንግዲህ ገና 2 አመት ነው ይሄ በሂደት የምናየው ጉዳይ ይሆናል። አስቸጋሪነቱ በዚሁ አይነት ሆኖ ከቀጠለ ህዝብ ተገኝቶ ለመምረጥም ያስቸግረው ይሆናል እኛ እንኳን ቀርባለን ብንል እና ስለዚህ ሰፊው ህዝብ ሰላም የሚወርድበትን ትክክለኛ ምርጫ የሚካሄድበት ትግል ማካሄድ የኛ ብቻም ሳይሆን ሰፊው ህዝብ ለዚህ ለምርጫው ዝግጅት ማድረግ እንዳለበት ነው እኔ የሚገባኝ። እና ሰላም ተፈጥሮ ሁሉም የሚወክለውን ይወክለኛል የሚለውን ማካለም ህዝብ አተዘጋጅቶ ተችቶ ሁሉንም በትክክል ከተገነዘበ በኋላ ምርጫ የሚካሄድ ይሆናል። እና ለዚህ አይነት ሁናቴ አሁን መንግስት ጦርነት ላይ ነው ለምሳሌ በየፈርጁ ነው እየተካሄደ ያለው በየቦታው ነው የጸጥታ የሰላም የምናምን ይሄ ሁሉ ችግር ያለ ነው። እና ስለዚህ ይሄንን የሚቀረፍበት መንገድ እንግዲህ ሁላችንም የምንፈልግ ይሆናል ብለን እናምናለን። በሌላ መንገድ የምክክር ኮሚሽኑን አልተካፈላችሁም። የምክክር ኮሚሽኑን ካልተካፈላችሁ ቀደም ብላችሁ እንመካከር ያላችሁ ተዋወሩ ነበር። አሁን ደግሞ መንግስት ምክክር ኮሚሽኑን ሲያማቻችና ቦታ ሲሰጥ ትሻሻላችሁ እናንተ ምን አይነት ሰዎች ናችሁ የምን ፖለቲካን የምታካሂዱ ይያሉ ከአድማጬ በአክብሮት ነው አድማጬም ካሉት በላይም የሚናገሩን ሰዎች አሉ። በጣም እናመሰግናችኋለን። ይሄ ተገቢ የሆነ ጥያቄ ነው። አልሸሸንም። ምንድነው ያደረግነው? ምክክር ኮሚሽን ህዝባችን እንዲረዳልኝ የምፈልገው ምክክር ኮሚሽን እንደ ማንኛውም ኮሚሽን መንግስት አቋቁሞ የሚካሄድ ኮሚሽን አይደለም። ተራ ኮሚሽን አይደለም።
ከሁሉም በላይ ሆነ የኢትዮጵያን ችግር የሚፈታ ከመንግስትም በላይ መንግስትም እዛ ውስጥ አንድ ስቴክ ሆልደር ነው እንጂ አድራጊ ፈጣሪ ሹዋሚ አስቀማጭ ሽማግሌ ማራጭ የሚሆንበት አገር አይደለም። ምክክር ኮሚሽን በሌሎች አገሮች የተደረጉት ከሁሉም ነፃ የሆኑ አካላት ናቸው። በተለምዶ በእኛ አገር ያልተግባቡ ሰዎች በሐሳብ በሚለያዩበት ጊዜ ከሁሉም ነፃ የሆነ ገለልተኛ አካል ነው ሊዳኝ የሚችለውና ዳኝነቱንም ሽምግልናውንም ሁሉ የሚያየው። በአገር ደረጃ ልማዳችን ይሄ ነው። አሁንም ቢሆን ምክክር ኮሚሽኑ እንዲሁ የተቀመጠ አይደለም። ህዝባችን እንዲረዳ የምንፈልገው ከተመካከርን በኋላ ምክክር ስናደርግም ወደ ምክክር ከመሄዳችንም በፊት የሚታመኑበት ለህዝብ ከህዝብ የወጡ በህዝብ ስም ህዝብ የወከላቸው አካላት መሆን አለባቸው። እነዚህን ደግሞ ማድረግ የሚችለው የሁለቱ ባለጉዳዮች አንድ ላይ ተቀራርቦ ሲያቋቁሙት ነው። እኛ ምንድን ነው ምክክር ኮሚሽን በጋራ ምክር ቤት ውስጥ የፍትህ ሚኒስትሩ ራሳቸው ረቂቅ ይዞ መጡ። የምክክር ኮሚሽኑን ለማቋቋም ምክክር ኮሚሽኑን ለማቋቋም ረቂቅ ይዞ ሲመጡ እንዴ በዚህ አይነት አይደለም እንትን የምናደርገው፣ ይሄ በጠቅላላ የኢትዮጵያን ህዝብ ህልውና የሚነካ ነው። ምክንያቱም በኢህአዴግ ጊዜ የተጎዱ ዜጎች አሉ። ባል ያጣች ሚስት አለች። ልጅ ያጣ አባት አለ። አባት ያጣ ወጣት አለ። ንብረት የወደመበት አለ። ካለ አግባብ መብቱ የተገፈፈበት አለ። የተገረፈ ቶርችድ የሆነ ኢሰባዊ የፈጸሙ አካላት አሉ። እነዚህን በሙሉ ለመዳኘት ይሄን ለማድረግ ከሁሉም ነፃ የሆነ አካል የግዴታ ይፈልጋል። ፍትህን ይፈልጋል። ዳኝነትን ይፈልጋል። ይሄ በውጭ አገር የተደረገ ውጭም ሳውዝ አፍሪካም ጭምር ሁሉ የታየበት ነው። ስለዚህ ይሄን ነገር ለመፈጸም ከኢትዮጵያ አሁን ካለው ከስራ አስፈጻሚ ከሶስቱ የመንግስት ስርዓቶች ውስጥ ማለት ህግ አስፈጻሚ፣ ህግ አውጪ እና ከዚህ ከፍትህ አንጻር ከዚህ ገለልተኛ የሆነ አካል የግዴታ ያስፈልጋል። ስለዚህ ያ ሲመጣ ይሄ መሆን የለበትም አለ። በኋላ እንዲሁ ዝም ብሎ መቃወምን ብቻም ሳይሆን እንቀበለውና ግን አንዳንድ እርምት ይደረግበት በአዋጁ ላይ አለና ይህን አቀረብን፣ አልተቀበሉትም። በጋራ ምክር ቤት ሁላችንም እንትናል። በኋላ አንዳንዱ ሸርተታል እንጂ የዛን ጊዜ አንድ ላይ ተስማምተን በጋራ ምክር ቤት ፖለቲከኞችም ጭምር ተስማምተን በዚህ አይነት አይሆንም ባካችሁ፣ ኢንዲፔንደንት የሆኑ አካላት ናቸው። ይህን ደግሞ ያገባናል የሚሉት አንድ ላይ ቁጭ ብሎ ፖለቲካ ፓርቲዎች፣ መንግስት፣ ሌሎች አካላትም ተጨምሮ አንድ ላይ ማን ቢሆን ይሻላል ብለን የምናደርገው ነው እንጂ እንደዚህ አይሆንም አለ። መጀመሪያ ሲመጣ ረቂቁ ላይ ቀጥታ ተጠርነቱ ለጠቅላይ ሚኒስትር ነው የሚሆነው አሉ። ያ ከሆነም እንዴት ይሆናል አል የለም፣ ከዛ በኋላ ወደ ተወካዮቹ ምክር ቤት መሆን አለበት አሉ። ይህም ሊሆን አይችልም፣ የህዝብ ተወካዮች ምክር ቤት 98% በአንድ ፓርቲ የተያዘበት ሌሎች ፓርቲዎች እዛ ውክልና የሌላቸው ስለሆነ ድምፃቸው ያሉትም ቢሆን የታፈነ ድምፅ ነው ያለው፣ ከዋጋ የሚቆጠር አይደለም ድምፃቸው። ስለዚህ ይሄ ያስቸግረናል አለ። ታዲያ ምን ይሻላል ተባለ። ቢቸግረን መጨረሻ ላይ ክብርት ፕሬዚዳንቷ በሳቸው ስር ሆኖ በሳቸው ጽህፈት ቤት ስር ሆኖ እንግዲህ እሳቸው እንትኖች አይደለም እናውቋለን፣ በህገ መንግስቱም እንደዚህ አይነቱን ለማካሄድ እንትንም አልተሰጠም። ነገር ግን ይሄ የምክክር ኮሚሽን ከሁሉም በላይ ስለሆነ አንድ ጥላ ስለሚያስፈልገው በሳቸው ቢሮ ስር ሆኖ ነጻ በሆነ ሁኔታ ከስራ አስፈጻሚዎች ነጻ በሆነ ሁኔታ ይካሄድ፣ ስለዚህ በገለልተኝነት ነገሮችን ሁሉ ማድረግ ይቻላል እና እንደዛ ይሆን ብለን ሀሳብ ስናቀርብ በምንም አይነት አይሆንም አሉ። እሺ ተባለ። የህዝብ ተወካዮች ምርጫ ቀርቧል ለህዝብ
ግልጽ እናረጋለን ምርጫው የሚካሄደው ኮሚሽነሮቹ የሚደረጉ በጥቆማ ነው ተባለ። ጥቆማው የት ይሄዳል? ህዝብ ተወካዮች ምክር ቤት ሄደ። 632 መሰለኝ መጀመሪያ ተጠቆሙ ተባለ። 632ቱ ምን ማን ናቸው ብለን ስንጠይቅ አይ አንገልጽም አሉ። አረ ምን ነካቸዋል? እሺ ጥሩ አልና ከ632 42 ኦሬዲ ሾርት ሊስት ዶኖ አልተባሉ። እሺ እነሱን አይን የነሱን ካየን በኋላ ከዛ ውስጥ 11 ሾርት ሊስት የሆኑት ከነጅራሹ 10 ከዛ ውስጥ የሌሉ ቀደም ሲል አምባሳደር የነበሩ በደርግ ጊዜም የማን ነው በኢሃድግ ጊዜ ውስጥ የነበሩ አንዳንዶቹ አሉ። ግለሰቦቹ ከግለሰቦቹ እንኳን እንትን የለንም እኛ ከስራአቱ ነው እና ተጠቁመም እጡ ይሄ ነገር ትክክል አይደለም። አሁንም እነዛን ከውጭ ያመጣችሁ ትዝብ ያልተቆመውና እንዴት ነው አል አይ በሂደት የምናስተካክል ባዋጁ ላይስ እንዴት ነው እነዚህ ለማን ነው ሪፖርት የሚያደርጉት? ይሄ ኮሚሽን ሪፖርት የሚያደርጉ ለፌደራሉ የህዝብ ተወካዮች ምክር ቤት ነው ከዛ ውጭ የለም። እንዴ እንዴት ተደርጎ ነው ማላይ ኮሚሽን እንታም ያለሽ አይነት ነገር ነው የሚሆነው? እንዴት ተደርጎ ነው ራሱ እንደው የራው ላይ መወሰን የሚችል እኮ በጣም ቁራጥ ሲሆን ነው እና 11ዱ እንዴት ቁራጥ ሆኖ ነው አገንስት እንደዚህ ሊሰሩ የሚችሉት? እና ስለዚህ ችግር ይፈጠራል። በጣም ቨሪ ፈኒ አንድ ጥያቄ ነው የጠየቅነው። አሁን ይሄ ኮሚሽን ተቋቁሞ በዛ ሪፖርት ያድርካላችሁ ከህዝብ የሚወጣውን ጥቆማ ይቀበላል ወይ ተቀብሎ ተግባራዊ ያደርጋል ወይ? አንዱን ለምሳሌ አይል የለምኛ አሁን ባለው መንግስት ሳቲስፋይድ አይደለንም የሽግግር መንግስት ይቋቋምልን ብሎ አሁን የሚጠይቁን ኢንተርቴን ማድረግ ትችላላችሁ ወይ ብለን ጠየቅን። የማ ሀገር ማፍረስ ነው አሉን። እና በጣም አስቸጋሪ ነው ይሄ ጉዳይ ገጥመውን ነው ጠያቄ በዚህ አይነት እንግዲህ በፓርቲ ስም እንሄዳለን ካልን ከይዘቱ ያልተስተካከለ ስምረቱ ላይ መጨረሻው ላይ ግድፈት ሊመጣ ይችላል። ይሄ ደግሞ በጥንቃቄ የሚያዝ ይሄ ኮሚሽን ቀላል ኮሚሽን አይደለም። እንደማንኛውም ኮሚሽን የሚታይ ሳይሆን ቢሶቶች ችግሮች የኢትዮጵያ ታሪካዊ ልዩነቶች እነዛ የሚታዩበት መድረክ ነው። ለኢትዮጵያ ህዝብ ከፍተኛ እርቅ የሚወርድበት ጥያቄ የሚመጣ የሁሉም መብት ጥያቄ በአገራችን ውስጥ የነበሩ ለ150 አመት ሲካሄድ የነበሩ ነገሮች ሁሉ አሁን ከየትን ጀምር ቢባል ከምንልክን ጀምር ወይስ ከአጼ ቴዎድሮስን ጀምር እንኳን ቢባል ከየትኛው እንደሚጀምር አናቅም። እና ስለዚህ የታሪካዊ ጥያቄዎች የኢኮኖሚ እነዚህ ሁሉ የምናያቸው የህገ መንግስት ጥያቄዎች ህገ መንግስቱ ላይ አሁን ለምሳሌ ብዙ ልዩነት ግማሹ ተቀዶ ይጥፋ የህገ መንግስት አይሰራም ፌደራሊዝም የዘር ነው በጎሳ ላይ የተመሰረተ ነው ይሄ ለሀገር አይጠቅምም አገር አፍራሽ ነው የሚሉ አሉ። እንዴ ፌደራሊዝም ከሌለ ህልውና አይታወቅም ስለዚህ እኔ ፌደራሊዝም ከጠፋ አይሆንም የሚልና የሚናገር አለ። እና ሌላው ደግሞ የለም የድሮ አይነት አህዳዊ ይሁንልኝ በዛው አይነት ሊሁን ነው። እና ውጥንቅጡ የጠፋበት ጥያቄው በትክክል ያንዱ ገና ያለ ሳይሆን በተቻለ መጠን ይሄንኑን ጥያቄ እዛ አቅርባችሁ ቁጭ ብላችሁ ለምን አትነጋገሩም እስከ መጨረሻው ነው። ብንነጋገር ምንድን ነው የሚመጣው? ይሄ ውጤት ላይ አንደርስም። አሁን ባለው ሁኔታ ከአንድ አካባቢ አንድ ስሜት ይዞ የመጣውን አካል ለማሳመን አስቸጋሪ ይሆናል። ስለዚህ አሁንም ቢሆን እንደምናውቀው ከየቦታው መጥቶ የተባለው ከመንግስት ጋር አፍሌትድ የሆነ ግንኙነት የነበራቸው በደርግ ጊዜም በስርዓቱ ውስጥም በአንዳንድ ቦታ እንትን የነበሩ ሰዎች ግድፈት ያለባቸው ሰዎች ተሰብስበው የሚነጋገሩበት አንድ ቋንቋ የሚናገሩ በአንድነት የሚባቡ ህዝቦች የሚሰባሰቡበት ሆኗል። አሁን እንደዛ አይነት ነገር አንድ ተቃዋሚ እዛ ውስጥ ያለውን ሁሉ ሲቃወም አናይም።
እና ይሄ አይነት ነገር ነው የሚመጣውና ስለዚህ እኛ ብቻ ሳንሆን 13 16 የሚሆኑ ናቸው መጀመሪያ ይሄ ትክክል አይደለም በዚህ አይነት አካሄዱ አላማረንም ያሉ 16 ፖለቲካ ፓርቲዎች ናቸው ከዛ ውስጥ ሸርተት ብሎ ሁለት ፓርቲዎች በኋላ ችግር ገጠማቸውና እንግዲህ ምን ያድርጉ ብለን እኛም ተብናቸው ሸርተት ብሎ ዘው እንግዲህ ተቀላቀሉ ሌሎቹ አሁን ከኛ ጋር አብሮ ያሉ አሉ እና እኛ ብቻ አይደለንም ለማለት ፈልጌ ነው በዚህ በምክክር ኮሚሽን ማንካፈለው ኦነግ ኦላን ለምን በትክክል ስትቃወሙ አናይም እንዴ እኛ ኦላንም ፋኖንም መቃወም አይደለም እኛ መንግስትም እንዲቃወም አይደለም እኛ የምንፈልገው መቃወም ውጤት አይሆንም ነው የምንለው ችግር አለ ያለውን አካል ቁጭ አርጎ ተወያይቶ ችግሩን መፍታት ነው የምንለው ተቃውመን ሜዳ ላይ ወጥተን አንዱን ብላክሜል አድርገን አንደኛውን ደግሞ አምላካዊ ንግግር አድርገን እንትን የምናደርገው አይደለም ለመብቴ ነው ብሎ የሚነሳውን አካል ለመብቱ የሚገባውን በተቻለ መጠን እኛንም ቢሆን የሚጠይቀንን መብቱን ይሄ ነው ብለን አስረድተን ከጠበንጃ በፊት ቁጭ ብሎ መነጋገር እንዲኖር ማድረግ ነው በእኛ የምንመኘው በጠበንጃ ነገሮችን እንፈታለን ብለን አናምንም ከውጊያ በኋላ ሰላም ነው የሚፈጠረው አይታችሁ እንደሆነ የትግራይ ቲፒኤልኤፍ ወደ ጦርነት ሄዱ የወደመ ወድቦ የሞተው ሞቶ ያለቀው 28 ቢሊዮን የኢትዮጵያ ብር ለስንት ትምህርት ቤት ለስንት ሆስፒታል ለስንት ዩኒቨርሲቲ ይበቃ የነበረውን ገንዘብ ወድሞ ንብረት ጠፍቶ ህይወት ጠፍቶ ምን ያህል እንደሞተ በትክክል እኔ እንግዲህ አህዙ በጣም አወዛጋቢ ነው አንዱ ሚሊዮን ይላል አንዱ 600 ሺህ ይላል ይሄን አይል ወጣት ያጣንበት ጦርነት ነው የተካሄደው አሁን ደግሞ የአማራው የኦሮሚያው የአፋሩ የሶማሌው የሌሎቹ የጉሙዙ ይሄ ሁሉ ሲጨመርበት ምን ያህል የሰው ህይወት እንዳጣን ይታወቃል ስለዚህ እኛ የምናምነው በመወጋገዝና እንትን በማድረግ የሚመጣ ምንም ውጤት የለም ደርግ እነዚህን መተው ስልጣን ያዙትን ወገኖች በሙሉ ምን ሲል ነበር እነዚህ ወንበዴዎች እነዚህ ሀገር ቆራሾች እነዚህ ሀገር አጥፊዎች ተብሎ ነበር እዚ ፍንፍንስ ኪደርሱ ድረስ ሲንጠብቅ የነበረው መጡና መንግስት መሰረቱ 27 አመት አብረውን ቆዩ መጨረሻ ላይ እነሱም የነሱን ፈለግ ተከተሉ እነሱም ከማስታረቅ አብሮ ቁጭ ብሎ ከመነጋገር ከማን ጋር ቁጭ ብዬ ወያ ያለው ሽፍቶች ናቸው በማለት ያው ኢሃዲግ እንትን የጀመረውን ደርግ የጀመረውን ፈሊጥ እነሱም በዛው መንገድ ሄዶ ተሸኙ አሁንም ቢሆን ወንድሞቼ ተላላቆቼ የኢትዮጵያ ህዝብን አደራ የሚለው ምንድነው በመመካከር በመወጋገዝ የምናመጣው ነገር የለም የሰሜኑ ጦርነት ሲመጣ ሁሉም ሆይ ብሏል ተነስቶ በዛ ላይ ዘመቻ አካሄደናል ክፉ ንግግር ያደረግነ የዛን ጊዜ ይቆጨናል ዛሬ አሁን ይሄ ሰላም ወርዶ በሚመጣበት ጊዜ አንድ አዛውንት አንድ ጊዜ ተሰብስበን ኢሃዲግ ሲገባ ተነስቶ አንድ አካባቢ መረጋጋት ውስጥ ተመርጦ አለ እንደው እንትን ሆናቸው የመውቃቸው ሰዎች በመምጣቱ ኢሃዲግ በመምጣቱ እዛው ስገብቶ እንዲ አዲስ ስርዓት ተፈጠረ ተብሎ በሚመጣበት ጊዜ ለሁላችንም አዲስ ነበር ተሰብስበን ቀበሌ ስንቀመጥ ይከሌ እንደዚህ ሲያደርግ ነበር ይከሌ እንዲህ ሲያደርግ ነበር ይከሌ እንዲህ ነው ይሄን ሁሉ አጥፍቷል እንዲህ ይሆን እየተባባለ ይተቋቋም ነበር አንድ አዛውንት ተነስቶ ልጆቼ ያሉ እኔ እንኳን ከእናንተ ጋር የሚቆይ አይመስለኝም ነገር ግን የሚበጃችሁ ዛሬው ዕለት ያልፍና ነገ ይመጣና የሚያስተዛዝብ ይሆናልና ባካችሁ እቅርታ ተደራረጉና ከመጠቋቋም ወደ ግድያ እንዲገደል እንዲሞት እንዲታሰር ጭቆናው ከአሁን በፊት ነበር ይሄኛው እንዲቀጥል አታድርጉ እዚህ ላይ ያቁማችሁ ባካችሁ ሰላም አውርዱ አሉ
ልጅነትም ማለ ምንም አልመሰለንም ነበር። ዛሬ ግን ሲገነዘበው ብዙ ጮኸናል፣ ብዙ ሆይ ብለናል። ሚዲያውም የሚመራንን ሳይሆን አየሩን አይቶ ህዝባችንን ወዳል ነበር። ሚዲያ ላይ የተነገረው ነገር ደግሞ ሁሉ ነገር ሁሉ እነት እንደሆነ አይነን ነገር ወስደን መከራ የምናይ ህዝቦች ነን። አባካቹ ነገሮችን ግራቀኙን ይውት አሰላስሉት፣ ተመራመሩበት፣ በደንብ በጥልቀት ይውት። ይሄን ካላያችሁ እንደ ወሳኝ ሆኖ መገኘት ጥሩ አይደለም። እና ስለዚህ አሁን ጦርነት ያካሂዳሉ ያልናቸው በየጉዘው እየጨመረበት ነው። አሁንማ ወደ ጀነራሎቹ መከላከልም ሁሉም እየመጣ ነው። ወዴት ይሄን ነው መነጋገር ተተን ቁጭ ብለን ምንድነው የምናረገው? በየቦታው እየተከፋፈለ እየተባደነ በየቦታው በየጎ እንትናው ከገባ ወዴት ነው የምንሄደው ብለን ህዝቦች በጥሞና ማየት አለብን። ህዝቦችንና አባቶችን እናቶችን ወንድሞችን ኩዮችን ሁሉ አደራ የሚለው በስሜት እንመራ በሰከነ ሁኔታ ሁሉንም ማየት ያስፈልጋል። ስለዚህ ኦላን ወይም ኦነክሽን የምትሉትን ለምን ስታውዙ አናይም? ማውገዝ መንግስትንም ማውገዝ እነሱንም ማውገዝ ጥቅም የለውኛ ጣቃሚ ቁጭ ብሎ መነጋገርና አገሪን ለመገንባት በስምምነት ላይ የተመሰረተ ተግባብተን ጉዞ ብንቀጥል ይሻላል የሚል ግምት ስላለን ነው። አመሰግናለሁ። ውድ ቤተሰቦቻችን እኛም እጅግ አድርገን አቶ ሙላቱን እናመሰግናለን። አብረውን ስለቆዩ ሰዓት ገድቦናል። አሃዱ መድረክ ዝግጅታችን ወደ መጠናቀቁ ነው። አብረውን ቆይታ ያደረጉትም የኦሮሞ ፌዴራሊስት ኮንግረስ ፓርቲ ኦፌኮ ተቀዳሚ ምክትል ፕሬዚደንት አቶ ሙላቱ ገመቹ ናቸው። እጅግ አድርገን በአሃዱ ሬዲዮ 94.3 አድማጭ ቤተሰቦች ስም እናመሰግናለን። ቤተሰቦቻችንም ስላደመጣችሁን፣ አስተያየት ሐሳቦችን ስለላካችሁልን፣ ስለደወላችሁልን እናመሰግናለን። ቀጣይ በሌላ ዝግጅት እስክንገናኝ ድረስ ቸር ቆዩን፣ መልካም ቆዩን እንለው። ኢየሩሳሌም ብርሃኑ ነኝ። በቴክኒኩ ፍጹም የሽጥላ አብሮን ነበረ። ሚኪያስ ኃይለ የእናንተን አስተያየት ሲቀበል ቆይቷል። እስከ ሳምንት ቸር ቆዩን፣ መልካም ቀን።